ከባድ መሳሪያ አቅማችን ከኤሊት ፎርስ ጋር ሲቀናጅ ውጊያን ማሳጠር የሚያስችል አቅም የሚፈጥር ያለው በተግባር ያየንበት ቀን ነው። የኢፌድሪ መከላከያ ሰራዊት ለሀገራችን ሉዓላዊነት መጠበቅ ምንጊዜም በጽናት የቆመ በሰላም ጊዜ ከዋነኛ ተልእኮ ጎን ለጎን ለሀገራችን ልማት ስኬት ሰላሙን በመጠበቅ አስተማማኝ ሁኔታ የሚፈጥር ጦርነት ሲከሰት በቀላል ኪሳራ ተዋግቶ የሚያሸንፍ ምርጥ የሰላም ኃይል ነው። በሰላም ጊዜ መሰልጠን፣ መታጠቅና መዘጋጀት በጦርነት ጊዜ በቀላሉ ድልን በመጎናጸፍ ወደ ሰላም መመለስ የሚያስችል ነው። ከሰሞኑ የኢፌድሪ መከላከያ ሰራዊታችን በአፋር አዋሽ አርባ አካባቢ ሜካናይዝድን፣ አየር ኃይልን፣ አየር ወለድን፣ ልዩ ኃይልን፣ ኮማንዶንና የእግረኛ ተዋጊ ኃይልን ያቀናጀ ድንቅና የተሳካ ወታደራዊ ልምምድ አካሂዷል። በዚህ የውጊያ ልምምድ ከእግረኛና ሜካናይዝድ ኃይላችን ጎን የአየር ወለድ አባላት በመሬት ላይ የሚሰጣቸውን ልዩ ግዳጅ ለመፈጸም ከአየር ላይ በፓራሹት የሚዘሉበትን ድንቅ ብቃት አሳይተዋል። የሰማይ ላይ ንስር የሆነው ጀግናው አየር ኃይላችን በልምምዱ በተቀመጠለት ታርጌት ላይ የተሳካ ድብደባ በመፈጸም ከአየር የበላይነት በተጨማሪ ለምድር ኃይላችን ዋነኛ አለኝታ መሆኑን በተግባር አስመስክሯል። ውጊያዎችን በአነስተኛ ሰብአዊ ኪሳራ ለመፈጸም ከሚያስችሉን መሳሪያዎች መካከል መድፎቻችን ግንባር ቀደም ተጠቃሽ ናቸው። መድፎች ከእግረኛው ኃይላችንና ከሌሎች ከባድ መሳሪያዎችና የቡድን መሳሪያዎች በፊት የጠላትን ወረዳ እያሻገሩ በማደበየት እግረኛው ተዋጊ ኃይላችን በጠላት ላይ የበላይነትን እንዲቀዳጅ ምቹ ሁኔታ መፍጠር ነው። ታንኮቻችን ዋና ዋና የጠላት ኢላማዎችን አስቀድመው በመደምሰስ
كبرت لبس تشكر كاريو تشاشننا كغرينيو هايلغار ودت الات وردا زلك او بمقبات يت الات المشيق بمحفرارس غرينيو هايل يت الات المشيق بك اللارو بمقوتاتر وجيان اندي تشارس ما درقنو የልዩ ኃይሎቻችን አባላትም ከሄሊኮፕተሮች በልዩ ብቃታቸው በውጊያ ወረዳ ላይ በመውረድ ለሚሰጣቸው ልዩ ተልዕኮ ይዘጋጃሉ። ሰራዊታችን በዋሽ አርባ ባካሄደው የጥምር ጦር ውጊያ ለመምር ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ የጦር ኃይሎች ጠቅላይ ታማጆር ሹም ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ምክትል ጠቅላይ ታማጆር ሹም ጀነራል አባው ታደሰና ሌሎች ጀነራል መኮንኖችም ተገኝተዋል። በዚሁ የጥምር ጦር ውጊያ ለመምር ላይ የተገኙት የለቱ የክብር እንግዳ የኢፌድሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በአፋር አዋሽ አርባ አካባቢ የተካሄደው የተቀናጀ ውጊያ ለመምር ጦርነትን ከሩቁ ማስቀረት የሚችል ጠንካራ ዘመናዊ ሰራዊት መገንባቱ ራያችን እየተሳካ መሆኑን ገልጸዋል። የዛሬ 4 ዓመት ገደማ ፎርስ ጄኔሬሽን ዎርፌር ምን መልክ እንዳለው በቲዮሪ ተነጋግረን ነበር። የአየር ኃይል የከባድ መሳሪያ ስፔሻል ፎርስ ኤሊት ፎርስ ከእግረኛ ጋር ተቀናጅቶ ውጊያን ባጭር ማስቀረት የሚችልባቸውን መንገዶች በቲዮሪ ያየናቸውን በጥቂት ዓመታት ውስጥ በአይኔ ለማየት ስላስቻላችሁኝ እጅግ ከፍተኛ ኩራትና ክብር የተሰማኝ መሆኑን በድጋሚ ልገልጽላችሁ ፈልጋለሁ። ዛሬ ያየነው ከአየር ኃይል አንጻር አንደኛው ተግባር ሱ አየር ባየርና ከአየር ወደ ምድር የነበረውን ውጊያ ሲያቀጣጥል አይተናል። ሁለተኛ አየር ወለዶች ከአየር ላይ ወርደው ጦርነት የሚቀይሩ ስራዎች ሲሰሩ አይተናል። ሶስተኛ ሄሊ ወለዶች በውጊያው ማብቂያ ላይ የቀረውን ጦር ሙሉ ድምሰሳ ለማድረግና የራሳቸውን ኃይል ለመደገፍ ሲወርዱ አይተናል። የሄሊኮፕተር ተዋጊዎችም ሲሳተፉ አይተናል። በመጨረሻም እንደ ሎጂስቲክስ ቁስለኛ የሚያነሱ ተጨማሪ ድጋፍ የሚያደርጉ ከአየር ጋር ከምድር ጋር ተቀናይተው የሚሰራ የአየርን ተግባር የሚፈጽሙ የአየር ማሳያዎች አይተናል። ከዚህ በተጨማሪ በከባድ መሳሪያ መድፍ ሮኬቶች ታንኮች እንዲሁም ሞርተርና ድሽቃዎችን በቡድን መስራት ተሳትፎበት በጣም ሰፊ የሚባል ቀጠና ባጠረ ጊዜ ውስጥ እንዴት ማፍረስ እንደሚቻል አይተናል። ከዚህ ቀደም እንዳነሳሁት የአየር አቅማችን የከባድ መሳሪያ አቅማችን ከኤሊት ፎርስ ጋር ሲቀናጅ ውጊያን ማሳጠር የሚያስችል አቅም
የሚፈጥ ያልነውን በተግባር ያየንበት ቀን ነው። ለዚህ በጣም ደስ ያለኝ ሲሆን አሁን ዛሬ ያየነው የውጊያ ልምምድ ለሰፈር ውጊያ የሚውል አይደለም። ጠንከር ያላቅም ነው፣ ከሰፈር ያለፈ ነው። እኛ በግልጽ ቋንቋ መናገር የምንፈልገው ኢትዮጵያን አትንኳት። ኢትዮጵያ መልማት መበልጸግ ትፈልጋለች። በግራ በቀኝ ኢትዮጵያን የሚያዳክም ስራ የምትሰሩ ከሆነ በመላ አቅማችን ህይወታችንን ገብረን አገራችንን እንታደጋለን የሚል መልእክት ለሚነካኩን ኃይሎች ለማስተላለፍ፣ ለወዳጆቻችን ደግሞ እንደምታስቡት አይደለም፣ ጠንካራ ተቋም እየገነባን ነው። ጦርነት የሚሰሩ ጀነራሎች እየፈጠርን ነው። በልምምድ ወቅት ከጦርነት ማግስት እንደዚህ አይነት የተቀናጀ ሁሉን ቴክኖሎጂ የሚጠቀም ልምምድ ማድረግ የሚችሉት የጦር ወታደሮች ያሉት ሀገርና ተቋም ነው። እኛን ከመንካታችሁ በፊት ደጋግማችሁ አስቡበት። ወዳጆቻችን ደግሞ ክብር ይሰማችሁ፣ ኢትዮጵያ ራሷንም ቀጠናውን ለመጠበቅ ትዘጋጃለች የሚል መልእክት ያለው ልምምድ ነው። ጠንካራ የመከላከያ ተቋም እየተገነባ መሆኑን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ለመላው የሰራዊት አባላትና የጦር መኮንኖች ተከታዩን መልእክት አስተላልፈዋል። ይህ መቀጠል አለበት። በየቦታው በየእዛችሁ፣ በየኮሮች፣ በየክፍለ ጦሮች፣ በየደረጃው ስልጠና ልምምድ መቀጠል አለበት። መከላከያ ማጠናከር መቀጠል አለበት። ወንድማማችነትን ማጠናከር መቀጠል አለበት። በትናንትና ውጊያ ማሸነፍ የቻላችሁት አካሄዱን ቀይራችሁ ቴክኖሎጂ መጠቀም በመቻላችሁ ነው። ከእናንተ በታች ያሉ ልጆች ደግሞ ከእናንተ የተሻለ እውቀት ይዘው ሀገራቸው መጠበቅ እንዲችሉ አዳዲስ ኃይል እንድታፈሩ አንድ እንድትሆኑ እንድትበረቱ አደራ ላለው። በቀጣይነት ተቋሙን እንገነባለን። በመግዛት ብቻ ሳይሆን በመፍጠር እዚህ ያላሳየናቸው አዳዲስ ቴክኖሎጂዎች አሉ። በመፍጠርም ጭምር ተቋሙን በማጠናከር የኢትዮጵያን ሕልውና የሚጠብቅ ኃይል እናደርጋለን። ዛሬ የመድፍ የአየር የታንክ ጩኸት አይተናል። ወደፊት ደግሞ የትራክተር የኮምባይነር ድምፅ እንደምንሰማ ተስፋ አረጋለሁ። እንደምታውቁት ለመልማት ከፍተኛ ፍላጎት ስላለን ታንኮቹን ስናይ በውስጡ ትራክተር ነው የምናየው። ታንኮቹን ስናይ ኮምባይነር ነው የምናየው። መከላከያ በፍጥነት ወደ እንደዚህ አይነት ልማቶች እንደሚገባ ተስፋ አለኝ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው ሰራዊታችን የማድረግ አቅሙ ቀድሞ ከነበረው በከፍተኛ ደረጃ ማደጉን አብራርተዋል። እዚህ ያለው አቅም በሙሉ እዞች አላቸው። ከእዞቹ ባሻገር ማዕከል ደግሞ አቅም መያዝ ስላለበት ያንን አቅም ይዞ እሱን አቅም ተጠቅሞ ልምምዱን ያደረገው። በዚህ ልምምድ ላይ የተሳተፉ አዳዲስ ትጥቆችም አሉ። መሳሪያው ከድሮን ጋር ተቀናይቶ ከፍተኛ መቺ ኃይል ነው እና የሰራዊታችን አቅም በከፍተኛ ደረጃ የሚያሳድግ ነው እና ሌሎች አቅሞችም የተሰሩ ነው። መከላከያን ለማጠናከር አገራችን ዲተር ማድረግ አለባት። ዲተር ማድረግ ማለት ጦርነት ስለማንፈልግ ማንም እየተነሳ ደፍራቸዋለሁ እያለ እኛን መልሰው ወደ ጸጥታ ችግር፣ ወደ ሰላም ችግር፣ ወደ ጦርነት ችግር ከዛ እንዳንወጣ እንዳንለማ ለማድረግ የሚፈልገውን ሁሉ ለማስቆም በሩቁ አቅም መገንባት በጣም አስፈላጊ ነው። የኢትዮጵያ የምንጊዜም የብረት ክንድ የሆነው ሰራዊታችን ካለፉት 2 ዓመታት ውጊያ በኋላ በዚህ በጥምር ጦር ልምምዱ ላይ ያሳየው ብቃት ሕዝባችንና መንግስታችን ይበልጥ እንዲተማመንበት ያስቻለ ነው። ሁሉንም አቅሞቻችንን አዋህደን አጣምረን የጥምር ውጊያ ልምምድ በማድረግ ብቃታችንን ማሳየት ችለናል። ስለዚህ ይሄ ለሚወዱንም ለሚቀርቡንም ለወዳጆቻችንም ሆነ ለጠላቶቻችን መልእክት ያለው ልምምድ፣ በተለይም ህዝባችንና መንግስታችን እንዲተማመኑብን የሚያደርግ ገዝተው ያስታጠቁን አዳዲስ መሳሪያዎች ሁሉ በዚህ ልምምድ ላይ ተሳትፈዋል። ውጤታቸውም በጣም አመርቂ ውጤት ነው የነበረው። ስለዚህ እነዚህን ይዘን ለማንኛውም ግዳጅ
ዝግጁ መሆናችንን ያረጋግጥንበት ልምምድ ስለሆነ ይሄ ልምምድ በቀላል የሚታይ ልምምድ አይደለም መከላከያ እስካሁን ካደረጋቸው ትልልቅ ልምምዶች ትርኢቶች አንዱ ተብሎ ሊወሰድ የሚችል ሊጠቀስ የሚችል ስለሆነ ይሄ ያደረግነው ልምምድ የህዝባችንን ደህንነትና ያገራችንን ሉዓላዊነት ለማስከበር ቁልፍ ሚና እንዳለው ሊታወቅ ይገባል። ኢትዮጵያን ለመበተን ዳግም ሴራ የሚያሰሩ ኃይሎች በውስጥም በውጭም ያሉ ኢትዮጵያ ገና ያልተነካ ነገ መዋጋት የሚችል ባየር በመድር ተዋግቶ ጠላትን መደምሰስ ማሸነፍ የሚችል ኃይል እንዳላት አውቆ ቆም ብሎ እንዲያስብ ጦርነት ከመጀመር ተንኮሳ ከመድረግ ቆም ብሎ እንዲያስብ የጀመረም ካለ እጁን እንዲሰበስብ ከፍተኛ መልእክት የሚሰጥ በመሆኑ በእነዚህ ዙሪያና እኛም ደግሞ እንደ ሰራይት ይሄንን ማድረጋችን ለቀጣይ አቅማችን ምንድነው በመድር ያለው ከሰማይ ከአየር ኃይል ጋር ካለው ጋር ተቀናይቶ መዋጋት የምንችል መሆኑን በተግባር በማሳየት ማረጋገጫችን ያረጋግጥንበት ስለሆነ በዚህ ምክንያት ተቀሚታው ከፍ ያለ ነው። በስልጣናው ላይ የተሳተፉት የሰራዊታችን አመራሮች በሰጡት አስተያየት የተካሄደው የጥምር ጦር ውጊያ ልምምድ ፈታኝ ሁኔታዎች የታለፉበት ብዙ የተማርንበትና በውጊያ ጊዜ የታዩ ክፍተቶችን ያረምንበት በመሆኑ በቀጣይ ለሚኖረን ግዳጅ ትልቅ አቅም ፈጥሮልናል ይላሉ። በውጊያ ላይ የነበሩ ክፍተቶችን እዚህ አሁን ያስወገድንበት በዚህ በውህድና በቅንጅት ውጊያው ክፍተቶቻችንን በሙሉ በጥሩ ሁኔታ ያስወገድንበትና ለቀጣይ ግዳጅ ዝግጁ የሆነበት የመደበኛ ሰራዊት ቅርጽ ያዘበት የመደበኛ ሰራዊት አስተሳሰብ ያዘበት የመደበኛ ሰራዊት ቁመናን ያዘበት ከዛም አልፎ ደግሞ በዘመናዊ ውጊያ አስተሳሰብ ሁሉም ክፍሎች ተቀናይተው ግዳጅን በአስተማማኝ የሚፈጽሙበት ሁኔታ ተፈጥሯል። ተናቦ መስራት እጅግ በጣም ጥቅም አለው። ከዚህ በፊትም ይሄን ነገር እንደዚሁ እየተገበረ ነው መተናል። የበለጠ ደግሞ አሁን አቅማችንን በማዳበር በጋራ መስራቱ ማንኛውም የውስጥም የሆነ የውጭ ጸረ ሰላም ኃይል ኢትዮጵያን እንደፍራለሁ ካለ አስቀድሞ እንዳይደፍር ለማድረግ ይጠቅመናል። ሰሞኑን በዚህ በኛ የተኩስ ወረዳችን አካባቢ ላይ ከፍተኛ የሆነ የጥምር ውጊያ ልምምድ ተደርጓል። ይህም የውጊያ ልምምድ እንግዲህ ከአዳዲስ መሳሪያው ጀምሮ የአየር ኃይሉንም የምድሩ ኃይሉንም እግረኛውንም ያቀናጀ የጥምር ውጊያ ልምምድ ነው የተደረገው። በዚህ የጥምር ውጊያ ልምምድ ውስጥ እንግዲህ ከፍተኛ አቅም ነው የተፈጠረው። ከዚህ ጋር በተያያዘ አዳዲስ መሳሪያዎችም ያሉበት ሁኔታ ነው። ከዚህ ጋር ተያይዞ በደንብ ምድብተኛው የት ቦታ ምን ሆኖ እንዴት አድርጎ ስልቱን እንዴት አድርጎ በሂደት በእያንዳንዱ የመሳሪያ ውጤት ርቀት ላይ እንዴት አድርጎ ገብቶ ውጤታማ የሆነ ስራ መስራት የሚችልበትን ተብሎ በተያዘው ቅድ መሰረት በአስተማማኝና ጥሩ በሆነ ሁኔታ ላይ ልምምዱ ሲደረግ የቆየና በጥሩ ሁኔታ የተጠናቀቀ ነው። የሰራዊታችን አባላት የሌሊቱን ቅዝቃዜና የቀኑን ሞቃታማ የአየር ጸባይ ተቋቁመን በስልጠናው ሂደት በነበሩ ፈታኝ ውጣ ውረዶች ሳንበገር ከተደረገው የውጊያ ልምምድ ኢትዮጵያን ከየትኛውም ኃይል መመከት የምንችልበትን ብቃት ገንብተናል ሲሉ ይገልጻሉ። እኛ ከዚህ መሳሪያ የተማርነው በጣም ከባድ ነገር እና ለዚች አገር አስተማማኝ የሆነ መሳሪያ እንደሆነ ለጠላት አስፈሪ ለወገኝ አስተማማኝ እንደሆነ ነው የምናምነው ማለት ነው። ምናምነው ሳይሆን ስንሰራም ስናደርግ የመጣበት ነው እና ከአገር ውጭም ከውስጥም ወራሪ ኃይሎች በመጡ ጊዜ እኛ ለዚች አገር መከታና አለንታ ሆነን ለመቆም ዝግጁ ነን ማለት ነው። ተመልካቾቻችን፣ ሰራዊታችን በዋሽ አርባ የተካሄደውን የተቀናጀ የውጊያ ልምምድ በተመለከተ ያቀረብንላችሁን ፕሮግራም በዚሁ አበቃን። ሰላም።